سلام زاري من ناوراو سيف بيريد ويم دم مرغزنا يمماي كسات باچون قنوش انديت كالكوليت مارغ انشلالن يالونن سلاسا قنوش بسوس مكفل انشلالن يمجمرا سبات قنات منسترال بيريد ويم يورا باي متايب باچو بيريد ولتنياو يالونن گروپوش دغمو 12 قنوش فرتايل ويم دغمو يو مرغزنا يمي كسات باچو قنوشنا يمجرشا لا يمناغنياچو سباتوچن قنوش دغمو እርግዝና የማይከሰትባቸው ወይም ኢንፈርታይል ፔሪድ ብለን ያሉን 30 ቀኖች በሶስት ግሩፕ መክፈል እንችላለን። ስለዚህ የመጀመሪያ የወር አበባ የምናይበት ቀን ከመጀመሪያው ቀን ሁለተኛው ሶስተኛ አራተኛ አምስተኛ ስድስተኛ እና ሰባተኛ ቀኖች የወር አበባ የሚታዩበት ወይም ደም የሚፈስበት ቀን ሲሆን በነዚህ ቀናት ምንም አይነት እርግዝና ሊከሰት አይችልም። ነገር ግን ወሲባዊ ግንኙነት ቢደረግ ለማህፀን ኢንፌክሽን ተጋላጭ ሊያደርግ ስለሚችል ወሲባዊ ግንኙነት አይመከርም። በነዚህ ቀናት ወሲባዊ ግንኙነት ብታደርጉ ከንጽህና አንጻር የወሲባዊ ግንኙነት ኮምፎርት ይቀንሳል። እንዲሁም የማህፀን ኢንፌክሽን ሊያጋልጥ ስለሚችል ወሲባዊ ግንኙነት ምንም እርግዝና ባይከሰትም ባይደረግ ይመከራል። እንቀጥሎ ያለው 12 ቀናት ከ8ኛው ቀን እስከ 19ኛው ቀን ግን አንሴፍ ፔሪድ ወይም ፈርታይል ፔሪድ እንለዋለን። በእነዚህ ቀናት ወሲባዊ ግንኙነት ቢደረግ እርግዝና የመከሰት እድሉ ከፍተኛ ነው። ስለዚህ ከ8ኛው ቀን ያ ማለት የወር አበባ ካያችሁበት ከ8ኛው ቀን እስከ 19ኛው ቀን ድረስ ያለው እርግዝና ይከሰታል። ቀጥሎ ያለው ኢንፈርታይል ፔሪድ ምን ነው? ከ20ኛው ቀን እስከ 30 ወይም 31ኛው ቀን ድረስ ያለው ሴፍ ፔሪድ እንለዋለን። ነገር ግን 20 እና 21 እንዲሁም የመጨረሻ 29 እና 30ኛው ቀን እርግዝና የመከሰት less probably ወይም ደግሞ በትንሹ እርግዝና ሊከሰት ይችላል ተብሎ ይታሰባል። በአጠቃላይ 20ኛው ቀን እስከ 31ኛው ቀን ሴፍ ፔሪድ ወይም እርግዝና ያለ መከሰት እድሉ ከፍተኛ የሆነበት ቀን ነው ማለት ነው። ስለዚህ የመጀመሪያ 7 ቀኖች እርግዝና የማይከሰትበት ቀን ነው። ቀጥሎ ያሉት 12 ቀኖች በከፍተኛ ደረጃ እርግዝና የመከሰት እድል ይኖራል። መጨረሻ ላይ የምናገኘው 7 ቀን ግን እርግዝና የመከሰት እድሉ አነስተኛ ነው ወይም ደግሞ ሴፍ ፔሪድ ነው ማለት ነው። ስለዚህ የመጀመሪያ 7 ቀንና የመጨረሻ 7 ቀኖች በአጠቃላይ 14 ቀኖች ሴፍ ፔሪድ እንላቸዋለን። በእነዚህ ቀናት ወሲባዊ ግንኙነት ቢደረግ እርግዝና ይከሰታል። እስኪ በፐርሰን ስናየው የመጀመሪያ 8 እና 9 ቀን እንዲሁም ደግሞ 18ኛ እና 19ኛ ቀን በእነዚህ ቀናት ወሲባዊ ግንኙነት ቢደረግ እርግዝና የመከሰት እድሉ ከ40 እስከ 60% ነው። የመጀመሪያ 8 እና 9 ቀጥሎ 18 እና 19 በመሃል የሚገኘው ከ11ኛው ቀን እስከ 16ኛው ቀን ድረስ ያሉ ቀኖች ግን እርግዝና የመከሰት እድሉ 80% ነው። ምክንያቱም እንቁላል በእነዚህ ቀናት ውስጥ ነው ከእንቁልጤ ወይም ከኦቫሪ ወጣ ከስፐርም ጋር የምትገናኘው። ስለዚህ የወር አበባ ካያችሁበት ቀን ከ11ኛው ስለዚህ የወር አበባ ካያችሁበት ቀን ከ11ኛው እስከ 16ኛው ቀን ድረስ ከፍተኛ ጥንቃቄ ሊደረግ ይገባል ማለት ነው። ይህ ካልኩሌሽን የወር አበባችሁ ቀኑን ተጠብቆ ለሚመጣ እንዲሁም ደግሞ የወር አበባችሁ ከ26 ቀን በታች ላልሆኑ ሴቶች ብቻ የሚያገለግል ነው። የወር አበባችሁ ኢሬጉላር ወይም ደግሞ በተለያየ ቀናት እየተዛባ ለሚመጣባችሁ ሴቶች ግን ሌላ አይነት ካልኩሌሽን አለ። በሌላ ቪዲዮ እንገናኛለን። ሰላም።